ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁልጊዜም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለ ግብርና ብቻ የሚያወራ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናልን ስለ ግብርና መስማት የምትፈልጉ በግብርና ላይ ስራ የምትሰሩ በአጠቃላይ እናንተ ሰብስክራይብ ብታደርጉ መልካም ነው ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያውን እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። ዛሬ ይዤላችሁ የመጣሁት ስለ ጥቅል ጎመን ላውራችሁ ነው። ጥቅል ጎመን በጣም ጠቃሚ የሆነ ሰብል ነው እና በዛ ዙሪያ ትንሽ ላውራችሁ ነው። ያው ጥቅል ጎመን በተለይ ከተማ ግብርናን ከማስፋፋት አኳያ በአሁኑ ሰዓት በትላልቅ ገበያ በትልቅ ከተማዎች አካባቢ በሰፊው እየተሰራ ያለ ሰብል ነው። ምክንያቱም በተለይ በጾም ወቅት በሚቀርበው የጾም በየአይነቱ ምግብ ላይ የማይጠፋ ሰብል ነው ጥቅል ጎመን ማለት ነው። ከዛም ባሻገር የተለያዩ ከጤና ጋር ተያይዞ በርካታ ጠቀሜታ ስላለው በአሁኑ ሰዓት በሰፊው በምግብ ላይ እየዋለ ያለ ሰብል ነው ጥቅል ጎመን። ስለሆነም ስለ ጥቅል ጎመን እስኪ ዛሬ አንዳንድ ነገር ልበላችሁ። ጥቅል ጎመን ኩል ሲዝን ክሮፕ ወይም ደግሞ የቀዝቃዛ እና እርጥበት አዘል የሆነ የአየር ንብረት ባለበት ወቅት ላይ የሚመረት ሰብል ነው። ይህንን ወቅት ከሚፈልጉ ወይም ደግሞ እነዚህ ቀዝቃዛ እና እርጥበት አዘል አየር ባለበት ወቅት እየለሙ ካሉ ሰብሎች ውስጥ አንዱ ነው ጥቅል ጎመን ማለት ነው። ይሄም ማለት ያው ጥቅል ጎመንን ማልማት የምንፈልግ ሰዎች ካለን ይሄ በጣም የሙቀት ወቅት ባለበት አካባቢ ለምሳሌ ከየካቲት በኋላ ይሄ መጋቢት፣ ሚያዝያ፣ ግንቦት የሆነ ወቅት ለጥቅል ጎመን ምርት መውረድ ወይም ደግሞ በዛን ወቅት ምናለማ ከሆነ የምናገኘው ምርት የሚቀንስበት ሁኔታ ነው ያለው እና ይህንን ታሳቢ በማድረግ በተለይ ደግሞ በመስኖ የምታለሙ ካላችሁ ከጥቅምት እስከ የካቲት ባለ ውስጥ ማልማት ቢቻል ወይም ማምረት ቢቻል የተሻለ ምርት ማግኘት ይቻላል ማለት ነው። ሌላው ጥቅል ጎመን ለማምረት ያው የምናስብ ከሆነ መሬታችንን በደንብ ልናዘጋጅ ይገባል። ማለትም ያው በተደጋጋሚ እርሻ መታረስ አለበት። ከሁለት እስከ ሶስት ጊዜ እርሻችን መታረስ መቻል አለበት። ምክንያቱም ጥቅል ጎመንን የምናለማ ከሆነ መጀመሪያ ችግኝ አፍልተን ከዛ ችግኝ ማሳ ወደ ዋናው ማሳ የምንወስድበት ሁኔታ አለ እና ዋናው ማሳችን በደንብ መዘጋጀት መቻል አለበት። ምክንያቱም ትራንስፕላንት ሲሆን ወይም ከችግኝ ማፊያ ወደ ዋናው ሲሸጋገር የራሱ የሆነ ችግር ስለሚሆንበት ማለት ነው። ስለሆነም አፈሩ ለም እስከሚሆን ድረስ አፈሩን በደንብ ከስክሶ አርሶ ማዘጋጀት ይፈልጋል ማለት ነው ጥቅል ጎመን። ሌላው ጥቅል ጎመን ያው ቅድም እንዳልኳችሁ ችግኝ በማፍላት ወደ ሰፊ ማሳ በማዘዋወር ነው የሚለማው እና ችግኙን ለማፍላት ደግሞ የሚያስፈልገን የዘር መጠን አለ። ከ200 እስከ 500 ግራም ለሄክታር ያስፈልጋል ማለት ነው። ችግኝ የምናፈላበት መሬት ከዚህ የሚያንስበት ሁኔታ ሲኖር በዚህ መነሻ ካልኩሌት በማድረግ እንደ መሬታችን መጠን ዘራችንን በመቀነስ ለችግኝ የሚሆን ማፍላት እንችላለን ማለት ነው። የጥቅል ጎመን ዘር ከበቀለ ከአራት እስከ ስድስት ሳምንት ከቆየ በኋላ በችግኝ ማፍያው ላይ ማለት ነው፣ ካቆየም በኋላ ወደ ዋናው ማሳ ማዘዋወር ወይም ትራንስፕላንት ማድረግ አለብን ማለት ነው። ይህንን ያህል ከበቀለ በኋላ ከአራት እስከ ስድስት ሳምንት ባለው ጊዜ ውስጥ ማለት ነው። እና ትራንስፕላንት ስናደርግ ያው በሲድሊንግ ስቴጁን ማለፍ የለበትም እና ለዛም ነው ይሄ ጊዜ ገደብ የተቀመጠለት።
ከበድ ያለ ዝናብ ባለባቸው አካባቢዎች ጥቅል ጎመን ትራንስፕላንት ወይም ተዘዋውሮ ማለት በማዘዋወር የምናለማው በሪጅ ላይ ቢሆን ቢተከል ተመራጭ ሲሆን፣ ነገር ግን ዝናብ መጠናቸው አነስተኛ በሆነባቸው አካባቢዎች ግን በፈሮ ውስጥ በመትከል አዋጪ የሚሆንበት ሁኔታ እንዳለ መረጃዎች ይገልጻሉ። በመስኖ የምናለማ ወይም ደግሞ የምናመርት ከሆነ ትራንስፕላንት ወይም ደግሞ ወደ ዋናው ማሳ የምናዘዋውር ከሆነ ትራንስፕላንት እንዳደረግን ወይም እንዳዘዋወርን ውሃ ማጠጣት አለብን ማለት ነው። ምክንያቱም ከዛ ነቅለን ስናመጣ ስሩ ቶሎ ከዋናው አፈሩ ጋር እንዲዋሃድ ስለሚያግዘው ማለት ነው። እና ወዲያው ትራንስፕላንት እንዳደረግን ውሃ ልናጠጣ ይገባል ማለት ነው። ከአረም ቁጥጥር ጋር አኳያ ስናይ ከመጀመሪያው ጀምሮ መሬታችንን ስናዘጋጅ በደንብ ያው ማረስ ማዘጋጀት አለብን ያልኳችሁ የአረም ቁጥጥራችንም ስለሚያግዘን ነው። እና ከአረም የጸዳ ማሳ ላይ ትራንስፕላንት የምናደርግ ከሆነ በቃ ከበቀለ በኋላ እንደው ከሁለት እስከ ሶስት ጊዜ ማረም በቂ ሊሆን ይችላል። ምክንያቱም መጀመሪያውኑ ማሳችንን በአግባቡ ስላዘጋጀን አረም ላይ የሚኖረውን ወጪ እንዲቀንስልን ያደርጋል ማለት ነው። ጥቅል ጎመን ያው ደርሷል ብለን ለመሰብሰብ የምናስብ ከሆነ ትንሽ ራስ ያለው ዝርያ ያወጣው ራስ መጠን 10 ሴንቲሜትር ዲያሜትር ድረስ ከሄደ ያንን ያው አርቨስት ማድረግ ወይም መሰብሰብ መጀመር መቻል አለብን ማለት ነው። ነገር ግን ትልቅ ራስ ያለው በዝርያው እንደ ዝርያው ይለያያል። በእርግጥ ያው ትልቅ ራስ ያለው ዝርያ ደግሞ ከሆነ ከ15 ከ25 ሴንቲሜትር ዲያሜትር ካወጣ ያንን መውጣቱ ያንን ካረጋገጥን በኋላ መሰብሰብ መጀመር አለብን ማለት ነው። ቀድሞ የሚደርሱ ዝርያዎች ጥቅል ጎመን ቀድሞ የሚደርሱ ዝርያዎች ከ60 እስከ 80 ቀን ይወስድባቸዋል። በመካከለኛ ጊዜ የሚደርሱ ደግሞ ከ80 እስከ 100 ቀን ይወስዳሉ። እንደዚሁም ደግሞ ዘግይተው የሚደርሱ ደግሞ ከ100 እስከ 130 ቀን ይወስድባቸዋል ማለት ነው። እንግዲህ ይሄ የማቹሪቲ ፔሪዳቸው ወይም ደግሞ የሚደርሱበትን ቀን እንደዚህ ማስቀመጡ የሚጠቅመው ምንድን ነው? የምንዘራባቸው አካባቢዎች ያለው የሚኖረው የዝናብ መጠን አነስተኛ ከሆነ ቀድሞ የሚደርሱትን ዝርያዎች መዝራት እንዳለብን ለማስገንዘብ ነው። እንደዚሁም ደግሞ የዝናብ መጠን ችግር የሌለባቸው አካባቢዎች ደግሞ ዘግይተው የሚደርሱ ዝርያዎችን በመዝራት የተሻለ ምርት ማግኘት ይቻላል ማለት ነው። እና ይህንን መወሰን እንዲቻል በሚል ነው ይህንን የማቹሪቲ ፔሪዱን ወይም የሚደርስበትን ቀን ማስቀመጥ ያስፈለገው ማለት ነው። እንደ ዝርያውና የአየር ሁኔታው እንትን ብሎ ማለት እንደ ዝርያውና እንደ አየር ሁኔታው ያው ተለዋዋጭ የሆነ የምርት መጠን አለው ጥቅል ጎመን። ነገር ግን ያው በሄክታር ከ400 እስከ 500 ኩንታል ድረስ በሄክታር ምርት መስጠት ይችላል ጥቅል ጎመን ማለት ነው። እና ይህም እንደዚሁ ያው ከጥቅል ጎመን በገቢ ደረጃ በጣም ኢምፖርታንት ወይም ጠቃሚና በገበያ ውስጥ የምትሄዱ ጥቅል ጎመን የሌለበት አትክልት ተራ አለ ለማለት ይከብደኛል። ደግሞ የሚገርመው ዓመት እስከ ዓመት የማይጠፋ ሰብል ነው እና ይሄ ምን ያህል ለተጠቃሚውም ለአምራቹም ጥሩ ነገር መፍጠር የሚችል ሰብል ነው ጥቅል ጎመን። ሌላው ጥቅል ጎመንን እንደው በዓለም አቀፍ ደረጃ ምርቱ የሚያመርቱ ሀገሮች እነማን ናቸው የሚለው እንደው ለማየት መረጃ ለመስጠት ያህል ነው። ጥቅል ጎመንን በማምረት በዓለም ደረጃ ቻይና፣ ህንድና ሩሲያ ከአንድ እስከ ሶስት የተቀመጡበት ሁኔታ እንዳለ መረጃዎች ይገልጻሉ። ወደ አፍሪካ ስንመጣ ደግሞ ኬንያ፣ ግብፅና ኢትዮጵያ ከአንድ እስከ ሶስት ተቀምጠዋል። ይሄ እንግዲህ ያው በከፍተኛ ደረጃ በማምረት ነው። አገራችን ከአፍሪካ በሶስተኛ ደረጃ ተቀምጣለች። ይሄ የሚያሳየው እንግዲህ ፖቴንሻሉ አለን ማለት ነው። ስለዚህ ጥቅል ጎመንን በማምረት ለተጠቃሚውም ለአምራቹም ጥሩ ነገር መፍጠር ይቻላል ማለት ነው።
ሌላው ያው ጥቅል ጎመን በአለም ደረጃ ኤክስፖርት በማድረግ ደግሞ እንደዚሁ ቻይና፣ አሜሪካና ኔዘርላንድ ወይም ሆላንድ ከአንድ እስከ ሶስት እኛ ደረጃ የተቀመጡበት ሁኔታ እንዳለ መረጃዎች ይገልጻሉ። ኢምፖርት በማድረግ ደግሞ ወደ ሀገራቸው በማስገባት ደግሞ እንደዚሁ ካናዳ፣ ጀርመን እና ሩሲያ እንደዚሁ ከአንድ እስከ ሶስት የተቀመጡበት ሁኔታ እንዳለ መረጃዎች ይገልጻሉ። በተለይ በምዕራብ አውሮፓ አካባቢ ያሉ ሀገራቶች በሰፊው ኢምፖርት የሚያደርጉት ሰብል ነው ጥቅል ጎመን። እንግዲህ ዛሬ ስለ ጥቅል ጎመን ትንሽ መረጃ ልስጣችሁ ብዬ ነው። እንግዲህ እንደነዚህ አይነት ነገሮች የሚጠቅሙት ምንድን ነው? በአሁን ሰዓት ያው በግብርና ላይ ኢንቨስት የሚያደርጉ በርካታ ባለሀብቶች አሉ። በመስኖም ሊሆን ይችላል፣ በዋናው በሬንፌድም ሊሆን ይችላል። እንደነዚህ አይነት መረጃዎች ለነሱ በተለይ በጣም ይጠቅማል እና ከዛም አኳያ ነው ይሄ ዓለም አቀፍ የምርት በከፍተኛ ደረጃ እያመረቱ ያሉ እነማን ናቸው፣ በከፍተኛ ደረጃ ኤክስፖርት የሚያደርጉስ እነማን ናቸው፣ በከፍተኛ ደረጃ ኢምፖርት የሚያደርጉ፣ ይሄም እንደዚሁ ለኢንቨስተሮች በጣም ጠቃሚ ኢንፎርሜሽን ነው። በቀጣይ እንደዚህ ደረጀት ያለ አቅም ያለው ኢንቨስተር ምናልባትም ከሀገር አልፎ ኤክስፖርት ሊያደርግ የሚችልበትንም አጋጣሚ መፍጠር ይቻላል ማለት ነው። እንግዲህ ዛሬ አወል ስሪንቃ ዩቲዩብ ቻናል ዛሬ ስለ ጥቅል ጎመን በጥቂቱም ቢሆን መረጃ ለመስጠት ነው ብቅ የተባለው። አወል ስሪንቃ ዩቲዩብ ቻናልን ያው እንዳልኳችሁ ሰብስክራይብ አድርጉ እናንተ የግብርና ሰዎች። አዎ ግብርና ላይ የምትሰሩ እናንተ ብቻ ሰብስክራይብ አድርጉ። እንዳልኳችሁ የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም እንደተለመደው አወል ስሪንቃ ዩቲዩብ ቻናል ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ ከዳር እስከ ዳር በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።